ምህረት አብርሃም እባላለሁ የመጣሁት ከለጋጣፎ ነው የተጸለየልኝ ዛሬ 3 ወር ነው እግዚአብሔር ስም ለዘላለም የተባረከ ይሁን እግዚአብሔር ትልቅ አምላክ ነው እግዚአብሔር ማያሳፈር አምላክ ነው እሄ ልጅ ከተወለደ ወዲያ 5 አመቱ ሙሉ በሽታ ነበረው ዛሬ 3 ወር አጋጣሚ አጎቴ ታሞ ከአርባ ምንጭ መጣና ከሱ ጋር እዚህ መጣሁት እና ነቢዩ እስራኤል ለልጆች እንጸልይ ከ10 አመት በታች ያሉትስ ልጆች ወንድ ልጆች ይውጡና እንጸልይ አለ እጄ እዚህ ወጣሁት ልክ ከልጆቹ መሃል ልጄን ለየት አርጎ አየና ልጅሽ ላይ አክሞች የነገሩት ትንብት አለ ምንድነው ያሉት አለኝ እና በቃ ኡምባነቀኝ ማለት ሁሌ በሳምንቱ ይታመማል ሳምባው ውሃ ቆጥሯል ኩላሊቱ ውሃ ቆጥሯል ሰውነቱ ሙሉ ውሃ ነው በአንድ ወር ውስጥ 3 ጊዜ ሆስፒታል እማላለሳለሁ የካቲት 12 ነው ክትትለ እዛ ያለው ህፃናት ዶክተር ጭራሽ ቤት ሲሆነያቸው በየሳምንቱ በየ15 ቀን ነው ሆስፒታል እንከራተተውና ሳምባም ቹን ከፍ ያለ ነው ከሳምባው የተነሳ ውሃ በደንብ ይጠጣል ውሃው አይወጣም ውሃው ወደ ሰውነቱ ላይ ነው መቋጠረው ከሳምባው የተነሳ ምግብ ይበላል ምግቡ ወደ ጮጋራው አይገባም ያስታውከዋል 3 አመት እስከ 6 ወር ድረስ ከመረት አልተነሳም እኔም ከሱ ጋር በሽተኛ ነው የሆንኩት ምገርማቹ ነገር ብዙ ክርስቲያን እህቶች ለማንግስት ሲጪ ለአሳደገው ሲጪ ይሄ ልጅ አይጠቀምም አንቺም ከሱ ጋር በሽተኛ ሆንሻሉ ከጸሎትም የተነሳ ከህክምናው ብዛትም የተነሳ ተስፋ ቆርጬ ነበርኩት በቃ ልጅ አይሆንም ብዬ እንዴት ከራሴ የሆነ ውጭ አውጥቼ አስወግዳለሁ መሞቱም ሰላይ መኖርም ሰላይ ለማንግስትም ሆነ ለማንም ሰጥቼ እንዴት አረፋለሁ አምላኬ ሆይ ልጅ ከሄደ አንቺ ጋር ከኖረኝ ነጋ በቃ አንድ መላ አርገኝ ብዬ እግዚአብሔር ፊት ቁርጥ ጸሎት ጸልዬ ነበር እዚህ የመጣሁት ግን እዛ ሌሊት ባለቤቴ ቶሎ ከእንቅልፍ ተነሳና አንድ ነገር ተሰማኝ አለ ዛሬ ልጆቼን ይዤ የሆነ የምጸልዩት ጋር ልጄን ይዤ መሄድ አለብኝ አለ እንዴ ምንድነው አንተ የምትለኝ አይ የተሰማኝ ነገር አለ በቃ ልጄን ይዤ ነው የምሄደው ትልቋ ልጄም ይዤ ነው የምሄደው እና ነቢይ ጋር መሄድ አለብኝ አለ ልክ በአጎቴ ምክንያትም ስመጣ ባለቤቴ እንደዚህ አርጎ ነው ልጆቼን አለብሶ ታላቅ ልጅ ያለችኝ 10 አመት ልጅ ነው እሷንና ይሄንም ይዤ ነው የመጣሁት እዛን ጊዜ ወገኖቼ እግዚአብሔር አየኝ ልክ ይሁድ ነው እዚህ የተጸለየው ማቅሳይ ነው ይዤ የካቲት 12 ተርኩት እንደ ልምደ ዶክተር ዋጋ ገባሁትና እስቲ ልጅ ሳምባ አሁንም ከፕ ካለ ወደ ልቡ ይዞራል ልቡ ሲዞ እንዳይዞር ቶሎ አምጪ ተብዬ ነበርኩትና ወደ ልቡ እንዳይዞር እይልኝ አልኩት ተነስተዋል እንደስ በዚህ ሳምንት አለች አልተነሳ እይ እስቲ አልኳት ገባችንና አታውስራ እንዳይታ አይታ በጣም ተገረመች አንቺ ልጅሽ እናት የኛ ውጤት እኮ እግዚአብሔር አይቷል የኛን ልፋት እኮ አይቷል ልጅሽ ድኗል አለች እንዴት አልኳት እኔ ልቡን ነው ምቲ ወደ ልብ እንዳይዞር ብቻ ጠብቂ ብለሽ ነበር ልቡን ነው እንደምትይ አለች አራ ሳምባ ጭራሽ ሳምባው የለም ምንም ነገር የለም ልቡ ደና ነው ቁስሉ የሚባል ነገር በጭራሽ የለም እኔስ ይሄ ነገር በጣም ገረመኝ አለች በቃ የኛን ውጤት እግዚአብሔር አይቷል ስለ አይ ይሄ የእግዚአብሔር ስራ ነው ወርቀት ስጪኝ እኔ ሂጄ መመስከር አለብኛል እንዴት አረግሽኝ አለች አው የወሰድኩበት አለ ነቢዩ ጸልዮብኝ ነው እግዚአብሔር ስራ ነው አልኳት ልክ ሳይነው እንደዚህ ብዬ መሰክሬ ሐሙስ ነይንና ወርቃቱን ያጂ አሁን ወሮፋ ቆይቷል አለችኝ ኦሮብ ቤቴን ሳይነው ቤቴን ገባው ኦሮብ ወለድኩት ይሄው ልጄን ዘ ወርቃቱም ሳይደርስ ወልጄ 2 ወር ነው የቆየሁት ምስጋና በጣም አንቆይ ለሞስጋና ተጎግቼ መጣው ክብሩ ይስፋው ሁለተኛ ምስክርነት ነቢዩ እስራኤልን በህልም ነው ያየሁት በህልም ሳየው ልክ እንደዚህ 3 በኩል ቀራጮች ይቀርጹኛል ቤተ ላይ ከነቀራጮች ገብቶ ሰላም ላንቺ ይሁን አለኝ
ملس بيايتش إيه سون إخبار وعايتش مالكوم نبي نو تاينا لون على كتاتلوم تشرشو مالا يوم جي إنديت ما هو نشالة سلام لانشي ون ماله تال كتنا دنسي شتة تراتر إندي إخبار سونو لريدانو ويسي متاو إخبار السون مسلوين بيه بهلمت اللي أوتاو ولتنياك عندما كاميرا سلكيزو راسنا كومو فوتو سياسنسا إننا بيت إندزي دجلاي كومو فوتو سياسنسا أيوت تسألو كتراسة تسألية عند النبي أواكين برسوغا ركوتنا إسرائيل مسلو إخبار نو بيتشي نا هيوتشي لياي متاو نا إسون أمزغن إنجي أتي ترتريالين إهن تنبيتي جي بيتن غباوتنا بيت بيت عام تنش نبرا كزي بيت تفرسو بين يهونك أبالغا كركرمت أنا بيتن فرسوين هيوتن بيت عام تشغر وست نبرا بيتن كغزاو بوهلا የሆነ ኦርቶዶክስ ቤተክርስቲያን ቤተ ጋር መጥቶ ገዙትና በዚህ ቤተለም በኋላ ላይ ታቦት በጎነ ደሞ ሰንበት ምርት ቤት የነውን ቤት ወደ ኪስ ውስጥ አስገቡና ክርክር ውስጥ ናቸው እንዳልሰራ ሰፋብዬ እንዳኖር ሽጠም እንዳልወጣ ቤተን እስር አርጎልኝ ነበር በዛ በኪስ መሃል ነበርኩና ይሄን ልም ሰውዮ ከፈታኝ በኋላ እግዚአብሔር እስራኤልን መስሎ የመጣኮ እግዚአብሔር ነው ሰላም ላንቺ ውስን ማለት ሰላምሽ ገባ ማለት ነው ደሞ ሚያነሳሳሽ ፎቶ ሊቀየርሽ ነው እሱን ህይወት ታያለሽ ብሎ ነብዩ ተረጎመኝ ኡነት ነው ምላቹ ኡነት ነው ከበፊተ ህይወት አሁን ቤተን ፈሪሼ ዘናር ገበተን ሰራው ለክ ይሄንል መካየው በኋላ የራሰን ህይወት ተቀየረልኝ ቤተን ተቀየረልኝ የጠላቶችንን አፍ እግዚአብሔር ዘጋ አንደኛ ሁለተኛ በዚህ ቤት ምክንያት ደሞ ምታውቁት ትኖራላችሁ ሸገር ሲዲ የሚባለው በኦሮሚያ ዙሪያ ሙሉ ትልቅ ፕሬሳ ነበር ፕሬሳ ነበርና ልክ ቀጥ ብሎ ፕሬሳው መጣ ደጀላይ ሲመጣ እግዚአብሔር እኔ ነፍሰ ጥሩ አረገኝ ማኪና ይዞ ቀጥ ብሎ መጡትና በር ላይ ሊፈርስ ደርሶ አንቺ ልትወልድ ደርሰሻልና እሷን አንነካም ብሎ ቲቶት ሄዱ ሌሎች ደሞ ሄዱና ጠቆሙ አይ መፈረስ አለባት እሷ እንኳን ይሄ ካርታ ውስጥ ገብቶልናል የቤተ ክርስቲያን ቦታ ነው የሷ ነው እንኳን እኛ እንደምን ማርገን ማስፈረስ አለብን ብሎ ጀርባ መጡ ሶስተኛ ቀን መጡ ሰላሙ ይሁን ብሎ እግዚአብሔር ራሱን መስለው ቤተን ገብቶ አያዋረደኝም እኔ ይቃየን ጀከዚ ቤት አልወጣኝም በዚህ እስራኤል ማድረክ ሂጄ መመስከር አለብኝ እንዲው እስራኤልን መስለው እግዚአብሔር ራሱ የመጣ ከሆነ የዚህ ቤት መጨረሻው አያለው በየቁጭ አልኩት ይሄው ወገኖች በወለድኩት እንደገና በ15ኛ ቀን መጡ ከቤትሽ ቃይዘሽ ውጪ ያሉ አንዱ ፌደራል ቆንቃያቅ ምን ያያቅ እንደጅ ላይ ቆሞ የዚች ቤት አልፈረስም እናንተ በክርክርና በችግር መስራት የሷን ቤት እንደምፈርሱ እነሰምቻለሁ ይሄው 15 ቀን ልጅ ዛ ጅብ ይበላታል በዚህ ብርድ የት ትተኛለች ቤቷ አይፈረስም ብሎ ከለከለኝ ይሄው ፍረሳ ከቆመ አንድ ወር ይሆናል ከ12000 ቤት የነ ቤት ብቻ ተረፈ